ጠቅላይ ሚኒስትር ዶክተር አብይ አህመድ በባህር ዳር ከተማ በአባይ ወንዝ ላይ የተገነባ ያለውን ድልድይ የግንባታ ሂደት ጎበኙ። በጉብኝቱ ላይ ከጠቅላይ ሚኒስትሩ በተጨማሪ የፌደራልና የአማራ ክልል ከፍተኛ የሥራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትሩ የድልድዩ ግንባታ መጠናቀቅ ዘመናዊና አማራጭ የመጓጓዣ መንገድ እንዲኖር ያስችላል ብለዋል። የድልድዩ ግንባታ ሂደት 25% መድረሱም በዚህ ወቅት ተገልጿል። ድልድዩ በተያዘለት ጊዜ እንዲጠናቀቅም ይሰራል ተብሏል። አዲሱ ድልድይ ነባሩንና በአገልግሎት ብዛት ለጉዳት የተዳረገውን ድልድይ የሚተካ ሲሆን ግንባታው በቻይና ኮሙኒኬሽን ኮንስትራክሽን ኩባንያ እንዲሁም የቱርኩ ቦቴክና የሃገር ውስጥ አማካሪ ስታዲያ በተቆጣጣሪነትና በአማካሪነት እያገለገሉ ነው። ድልድዩ 380 ሜትር ርዝመትና 43 ሜትር የጎን ስፋት ያለው ሲሆን ከተሽከርካሪ በተጨማሪ የብስክሌት መስመር የእግረኛ መንገዶችንም ያካተተ ነው ተብሏል። ባለፈው አመት የተጀመረው የድልድዩ ግንባታ በ3 አመት ጊዜ ውስጥ የሚጠናቀቅ ሲሆን አጠቃላይ ወጪውም በኢትዮጵያ መንግስት የሚሸፈን ነው። በአሁን ወቅት 4ቱም የቋሚ ተሸካሚ ምሰሶዎች ላይ የሚያርፈው የመጀመሪያው የኮንክሪት ሙሊት ስራ ሙሉ ለሙሉ የተጠናቀቀ ሲሆን የገርደር ወይም የላይኛው የድልድዩ ክፍል የኮንክሪት ሙሊት ስራ ከ3 ቀን በፊት መጀመሩ ይታወሳል ሲል መረጃውን ያገኘነው ከጠቅላይ ሚኒስትር ጽህፈት ቤት ነው።